ናስተሊ ልጆች የዛሬ አበባዎች የነገ ፍሬዎች እንደምን አላችሁ ልጆች ደህና ናችሁ ልጆች በጣም ጥሩ ነው ልጆች በጣም ጥሩ ነው ልጆች ዛሬ ደስ የሚል ተረት ነው የምነግራችሁ ከአስር በላይ ሙያዎች የተካኑ ናቸው ተዋናይ ድምጻዊ የውዝዋዜ አሰልጣኝ የቴሌቪዥን ፕሮግራም አዘጋጅ የሙዚቃ መሳሪያ ተጫዋች የልጆች ተረት ደራሲና ተረት ተናጋሪ የዜማና ግጥም ደራሲ የማጂክ ወይም የምታት ባለሙያ በኢትዮጵያ ቴሌቪዥን ቅዳሜና እሁድ ጠዋት ለህፃናት ያቀርባቸው በነበሩ ተረቶችና አባታዊ ምክሮች የተነሳም አባባ ተስፋዬ በሚለው ስም ገነው ይታወቃሉ አርቲስት ተስፋዬ ሳህሉ ልጆች ደሞ አትደባበቁ በፍጹም አትደባበቁ ደሞ ያያችሁትን ምን አገባይ ማለት የለም ሰኔ 20 ቀን 1916 ዓመተ ምህረት በቀድሞ ባሌ ክፍለ ሀገር በባሌ ጎባ ከተማ የተወለዱት ተስፋዬ ሳህሉ ትምህርታቸውን በኢትዮጵያ የተለያዩ አካባቢዎች ተከታትለዋል በተወለዱበት ጎባ ከተማ በጊነር ከዛም ወደ ሐረር አቅንተው የፈረንሳዮች ትምህርት ቤት በመጨረሻም ወደ አዲስ አበባ በመምጣት በኮከበ ጽባ ትምህርት ቤት ትምህርታቸውን ተከታትለዋል የጣሊያን መንግስት ኢትዮጵያን በወረረበት በዚያን ወቅት የፋሽስቱ መንግስት ከረሸናቸው ሰዎች መካከል የሳቸው እናትና አባት ይገኙበታል በልጅነት ህይወታቸው እናትና አባታቸውን ያጡት አባባ ተስፋዬ ትልቁን የህይወት ፈተና አልፈው አንቱታን ያተረፉ ባለብዙ ቀለም አርቲስት መሆን ችለዋል የማወራቹ የድሮ ሰዎች የሚያወሩትን ነው ለልጆቻቸው አንዳንድ ምሳሌ ይሰጣሉ ታዲያ ያ ምሳሌ ጠቃሚ ሆኖ ይኖራል በልጅነታቸው ከቤተሰቦቻቸውና ከአካባቢያቸው በቀሰሙት ቱፊታዊ ክዋኔዎችና በውስጣቸው በነበረው የኪነ ጥበብ ፍቅር እንዲሁም ፍላጎት አማካኝነት ወደ ኪነ ጥበብ ዓለም የገቡት አርቲስት ተስፋዬ ሳህሉ የአዲስ አበባ ባህልና ቲያትር ቤትን በ11 ብር ደጎስ ተቀላቀሉ በትወናው ዓለም ከሰባ በላይ ቲያትሮችን የተጫወቱት አባባ ተስፋዬ በኢትዮጵያ ብሔራዊ ቲያትር ቤት ለዓመታት በሙያቸው አገልግለዋል አሁ በስድስት ወር እናት ዓለም ጠኑ ኤዲፐስ ንጉስ አሉላ አባነጋ ዳዊትና ኦሪዮን ኦቴሎ አስቀያሚዋ ልጃገረድ ስነ ስቅለትና ያዛውንቶች አባት አባባ ተስፋዬ ከተወኑባቸው ተውኔቶች ጥቂቶቹ ናቸው የሴት ተዋናዮች ባልነበሩበት ወቅት በበርካታ ቲያትሮች ላይ የሴት ገጸ ባህሪያትን በመጫወት በኢትዮጵያ የትወና ታሪክ ውስጥ ታሪካቸውን ከትበዋል ከሙዚቃ መሳሪያዎች ደግሞ በገና ዋሽንት ክራር መሰንቆ ፒያኖ አኮርዲዮን ትራምፔት ይጫወቱ የነበሩት አባባ ተስፋዬ አንቻለም አንድ ጊዜ ሳሚኝ ሰው ሆይ ስማኔ ተሰኙ ሙዚቃዎችንም በድምጽ ተጫውተዋል ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ በርካታ ኢትዮጵያውያንን ባህልና ቁም ነገርን አስተምረዋል በበርካቶች ዘንድ የሚታወስና የማይረሳ አንድ ሰላምታ አላቸው እጃቸውን እያወዛወዙ ጤና ይስጥልኝ ልጆች የዛሬ አበባዎች የነገ ፍሬዎች ሲሉ በልጅነት ልቡ ሐሴት ያላደረገ ህፃን አልነበረም በዚህ ስራቸውም ለ42 ዓመታት ያህል አገልግለዋል አርቲስት ተስፋዬ ሳህሉ ከቀዳማዊ ኃይለ ሥላሴ እጅ 3 ጊዜ የወርቅ ሰዓት ተሸላሚ መሆን ችሏል። እንዲሁም በ1991 ዓመተ ምህረት በኪነ ጥበብ ለሀገርና ለህዝብ ባበረከቱት ሥራ የኢትዮጵያ የኪነ ጥበባትና የመገናኛ ብዙሃን ሽልማት ድርጅት በቲያትር ዘርፍ የህይወት ዘመን ተሸላሚ ናቸው። በትዳሪዎታቸው ለ48 ዓመታት አብረዋት ከኖሩት ከባለቤታቸው 2 ልጆችን ያፈሩ ሲሆን 5 የልጅ ልጆችንም አይተዋል። ሐምሌ 24 ቀን 2009 ዓመተ ምህረት ግን በዚህ ዓለም የመጨረሻ ቀናቸው ነበር በተወለዱ በ93 ዓመታቸው ይህንን ዓለም ተሰናበቱ።